ሰላም ናችሁ? እንዴት ናችሁ? ብዝት ይበል። እንዴት ናችሁ? ሰላም ናችሁ? ከቢኒ ኢንፎቴክ ሁሉ አማን ሰላም ናችሁ አለን። አዲስ ቪዲዮ ያው ወደ እናንተ ያደረስን ነው ማለት ነው። በእናንተ ብርታት ያው ዩቲዩባችን ጥሩ እየደለን ነው ማለት ነው። ስለዚህ ኦኬ፣ ዛሬ የምናስተምራችሁ ኮርስ ምንድን ነው? ዌንደር ሼር እንዴት ፓች እንደምናረግ አብረን እናያለን ማለት ነው። እጭናችሁት ኢሜይል እና ፓስወርድ ይጠይቃችኋል ማለት ነው። ስለዚህ ያ ማለት ምንድን ነው? ኦንላይን ፐርቼዝ አድርገኝ ይላል ከ30 ቀን በኋላ ማለት ነው። ስለዚህ ዌንደር ሼር ቪዲዮ ኤዲተር ሶፍትዌር በቀላሉ እንዴት ፓች እንደምናደርገው አብረን እናያለን ማለት ነው። ሰብስክራይብ እና ላይክ ኮሜንት አድርጉን። ኦኬ፣ እናመሰግናለን ማለት ነው። እሺ ኦኬ፣ በመቀጠል የት ነው የምንገባው ማለት ነው? ጌት ኤንድ ፒሲ ብለን እንገባለን። ጌት ኤንድ ፒሲ ላይ እንገባለን። በቀላሉ እዚህ ሳይት ላይ ብዙ ሶፍትዌሮች ቪዲዮ ኤዲት ወይም ደግሞ የተለያዩ ቪዲዮ ኤዲት ሶፍትዌሮች፣ ሪከርድ ሶፍትዌሮች በቀላሉ እዚህ ላይ ገብተን ዳውንሎድ ማድረግ እንችላለን ማለት ነው። መጀመሪያ ማድረግ ያለብን ምንድነው? ዌንደር ሼር ቪዲዮ ኤዲተር የሚል አለ። ኦኬ፣ ከዛ ጎ እንለዋለን ያመጣልናል ማለት ነው። እናንተ የተመቻችሁን ከዚህ ውስጥ ዳውንሎድ ማድረግ ትችላላችሁ ማለት ነው። ኦኬ እና በጣም አሪፍ አፕ ነው፣ ብታዩት ሞር አሪፍ ነው ማለት ነው። ኦኬ በመቀጠል ዌንደር ሼር ፊሊሞራ ብለን እዚህ ላይ ዳውንሎድ የሚለውን ሳይት አለ፣ እሱን አንዴ ክሊክ እናደርገዋለን ማለት ነው። ኦኬ እዚህ ላይ እንዲህ ስጭኑ በቀላሉ እንትን ማለት ትችላላችሁ ማለት ነው። ፓስወርዱን የሚፈልገው ሲስተም ለኮምፒውተራችን የሚያስፈልገን ሲስተም ሪኳየርመንት አንድ ላይ ማንበብ አለብን ማለት ነው። ኦኬ በመቀጠል እዚህ ላይ ሙሉን ኢንፎርሜሽን አለ፣ ሶፍትዌር የምንጭነው ሳይዝ ምን ያህል ሜጋባይት ያስፈልጋል የሚለውን እዚህ ላይ ቼክ ማድረግ አለብን ማለት ነው። በመቀጠል ዳውንሎድ እንለዋለን ማለት ነው። ኦኬ ዳውንሎድ እናደርገዋለን ማለት ነው። ኦኬ ዳውንሎድ ምችን በተናለች እችን ዳውንሎድ እናረጋታለን። ሴንድ እችን አንዴ እንደዚህ ሴንድ የሚለውን በቀላሉ አንዴ ክሊክ እናረጋዋለን ማለት ነው። እና ብዙ ጊዜ ይህን ስጭኑ ኢሜይል አስገቡ ማንላችኋል። እኛ ግን በቀላሉ እንዴት ፓች አድርገን እንደምንጋባ አብረን እናያለን ማለት ነው። ኦኬ በቀላሉ እዚህ ላይ ዳውንሎድ አድርጎን ከጨረሰልን በኋላ ምን ማድረግ አለብን? ሶፍትዌሩ ከመጫን በፊት የምናደርገው ነገር መጀመሪያ እዚህ ላይ ማይክሮሶፍት ዲፌንደር እሱ ስለሚበላብን እሱ እነዚች ላይ ገብተን በቀላሉ ዲሴብል ማድረግ አለብን ማለት ነው። ኦኬ እዚህ ላይ ቫይረስ ፕሮቴክሽን የሚል አለ፣ ከዛ ወደታች እናወርደዋለን። ማኔጅ ሴቲንግ አለ እዚህ ላይ ኦፍ እናደርገዋለን። ይህ ምንድነው? አፕሊኬሽኑን ፓች የምናደርገውን በቀላሉ እንደ ቫይረስ ስለሚያየው ማለት ነው። ዲሴብል ማድረግ አለብን ማለት ነው። ኦኬ በመቀጠል ዳውንሎድ ያደረግነውን ሴታፕ አለ፣ ይህንን ወደ ፎልደር መቀየር አለብን ማለት ነው። ይህን ካረግን በኋላ ወደ ፎልደራችን እንቀይረዋለን ማለት ነው። በመቀጠል እዚህ ላይ እንገባና ሴታፑን እንጭነዋለን። ሙሉ ሴታፕ አለ። ኦኬ እንጭነዋለን።
ጭነን አብረን ኢሜይል እና ሬጂስተር ኢሜይል ሚሉን እሱን እንዴት እንደምናጠፋ እናያለን ማለት ነው። ላውንች እናደርጋለን። ላውንች አድርገን ቀላሉ እንዴት ፕሮብሌሙን አብረን እናያለን ማለት ነው። እንደዚህ አይነት ፕሮብሌም ሲመጣ እንዴት ነው ፓች የምናደርገው የሚለውን አብረን እናያለን ማለት ነው። ፕሮጀክት የሚል አለ። ይሄ ማለት ኤዲት የምናረግበት እንት ነው። ኒው ፕሮጀክት ስንል አብረን እናያለን። በቀላሉ ምን ላይ እንገባለን? እዚህ ላይ እንትን ላይ እንገባለን ማለት ነው። እዚህ ኦኬ፣ እዚህ እንትን ላይ አለ ፓች ማድረግ አለብን ማለት ነው። ይህ ኮፒ እናደርገዋለን። ኮፒ አድርገን መጀመሪያ ምን ላይ እንገባለን ማለት ነው? ሲ ላይ እንገባለን። ሲ ላይ እንገባለን። ኦኬ፣ ከዛ ፕሮግራም ፋይል እንገባለን። ኦኬ ፕሮግራም ፋይል ከገባን በኋላ ዊንዶው ሼር የሚል አለ። ኦኬ እዚች ላይ እንገባለን። ኮፒ እናደርገዋለን ማለት ነው። እና ፓች ማድረግ የት ጋር ነው የምንገባው ማለት ነው? እዚህ ላይ ገብታችሁ ይህን ኦኬ። ከዛ በመቀጠል እዚች ላይ አንድ እንትን የምንለው ነገር አለ ማለት ነው። ይህ ፓንች ማድረግ አለብን። ይህንን አክቲቬተር የሚል አለ። ዊንዶው ሼር ስንጭን አክቲቬተር ማድረግ ያለብን ነገር አለ። ረን አድሚኒስትሬተር እናደርገዋለን። ኦኬ የስ እንለዋለን። ኦኬ ከዛ አያችሁ አይደለ ሰክሰስፉል አክቲቬሽን ይልንላል ማለት ነው። ሶ ይህን ካደረግን በኋላ በቀላሉ ፓች አድርገናል ማለት ነው። ኦኬ ከዛ ይህንን ፓች ኮፒ እናደርገውና ኮፒ አድርገን ሲ ላይ ፓች ማድረግ አለብን ማለት ነው። ኦኬ ቅድም ልክ እንደነገርኳችሁ ሲ ላይ ገብታችሁ ፕሮግራም ፋይል ኦኬ ዊንዶው ሼር አለ እዚህ ላይ ኦኬ እዚህ ላይ እንገባና ፔስት እንለዋለን ማለት ነው። ሪፕሌስ የስ እንለዋለን። ኦኬ እዚህ ጋር ሆስት ፓቸር የሚላለ ሆስት ፓቸር በቀላሉ ፓች እናደርገዋለን ማለት ነው። ራሱ ሲ ላይ ማለት ነው። ሲ ፕሮግራም ላይ ፓች እናደርገዋለን ማለት ነው። ስለዚህ ካሁን በኋላ ያው እንደምታዩት ቀስ ብለን ይህን እንዘጉና ዊንዶው ሼር ይህን የጫነውን አፕ በቀላሉ እንትን እንለዋለን ማለት ነው። ኦኬ ስለዚህ ኢሜይል አስገቡ ብሏችሁ በቀላሉ አያስቸግራችሁም ማለት ነው። ሁሌ ይህን ሶፍትዌር ስጭኑ እንዴት ፓች እንደምናደርግ አይታችኋል። ፓች ሲ ላይ ፕሮግራም ፋይል ላይ ገብተን ፓች እንዳለ ኮፒ ማድረግ አለብን ማለት ነው። ኒው ፕሮጀክት የሚላለ ኦኬ። ከዛ አንድ ቪዲዮ ኤዲቲንግ አድርገን እናያለን ማለት ነው።
ኦኬ እዚ ፕሮጀክት አለ ምክንያቱም ልክ ኤክስፖርት ካረግነው ነው በኋላ ቪዲዮ ብዙ ጊዜ የሚጠይቀን ለዛ ነው። ኦኬ አንዳንዴ ኤክስፖርት ካረግነው በኋላ ቪዲዮ ይጠይቀናል ማለት ነው። ኦኬ ምን እናረጋለን ማለት ነው? ኤክስፖርት አድርገን ኤክስፖርት ካረገ በቀላሉ ቪዲዮችን ፓሽ ተደርጓል ማለት ነው። ስለዚህ ኢሜል አምጡ ምናምን የሚባል ነገር የለም ማለት ነው። ምክንያቱም ሲን ፓች ስላረግናል ማለት ነው። ከዛ ኤክስፖርት እናረጋዋለን። ኦኬ ኤክስፖርት አድርገን አብረን እናያለን ማለት ነው ቪዲዮን ማለት ነው። ኦኬ እንደምታዩት ኦኬ ኤክስፖርት አድርጎ ጨርሷል ማለት ነው። ኦኬ በቀላሉ የሰራነውን ቪዲዮ ማየት እንችላለን ማለት ነው። ስለዚህ አያችሁት አይደለ አንድ ቪዲዮ ኤዲቲንግ አድርገን ጨርሰናል ማለት ነው። ስለዚህ በቀላሉ ፓች አድርገን ይሄን ሶፍትዌር ስጭኑ ሲን ፓች ማድረግ አለባችሁ ማለት ነው። ሰብስክራይብ እና ላይክ ኮሜንት አድርጉ። እናመሰግናለን። ከቢኒ ኢንፎቴክ ነው። እኛ ያወቅነው ሼር እናረጋለን። እናመሰግናለን። ቴንክ ዩ።